ተመልሰናል ወደ ተመልካቾቻችን ከጤና አዲስ እንግዳ ጋር ጥሩ ቆይታ እንደነበረን ተስፋ አደርጋለሁ ጥሩ የሆነ የጤና መረጃም እንዳገኛችሁበት እምነቴ ነው ቀጣይ የሚኖረን ፕሮግራም ጤና አዲስ ህይወት አድን ነው ህይወት አድን ቃሉ ሁሉ ጊዜ እንደሚያስተውሰው ህይወት አድን የሆኑ ፕሮግራሞችን እናገኝበት ነው በትኩረት መከታተል ይኖርብናል ማናችንም የትኛው ግለሰብ የጤና እክል እንደሚገጥመው አያውቅም ህይወት አድን ፕሮግራም መከታተል በማንኛውም ሰዓት የመጀመሪያ እርዳታ እንድንሰጥ ይጠቅመናል ከህይወት አድን ፕሮግራማችን ጋር መልካም ቆይታ ሰላም ጤና ይስጥልኝ ውድ የህይወት አድን ተመልካቾቻችን እኔ ዶክተር ቢኒያም አለብዎ የመጣሁት ከብሉ ሄልዝ ሜዲካል ኮንሰልታንሲ ነው አሁን እየሰጠን ባለነው የቅድመ ህክምና እርዳታ ስልጠና ላይ አንድን ቶፒክ ለእናንተ ልናቀርብላችሁ አምጥተናል አሁንም ለእናንተ የምናቀርበው ቶፒክ ቁስል ወይም በእንግሊዘኛ ውንድ የሚባለው ይሆናል ሶ ቁስል ምንድነው ምን ምን አይነቶች አሉ ቁስል በሚያጋጥምበት ሁኔታ እንዴት አድርገን ነው መከላከል የምንችለው የሚለውን ነገሮች እንከታተላለን ሶ ቁስል ማለት ሰውነታችን ቆዳ በተለያዩ ምክንያቶች በሚጎዳበት ጊዜ የሚከሰት ሲሆን በዋናነት ሁለት አይነቶች አሉ ብለን እንላለን ዝቅ ቁስልና ክፍት ቁስል የምንለው ሲሆን ዝቅ ቁስል ሰውነታችን ቆዳ ኤክስፖዝድ በማይሆንበት መልኩ በውስጠኛው በኩል በተለያዩ ምክንያቶች በሚጎዳበት ጊዜ ነው ይሄም የመበለዝ አይነት ምልክቶች ያሳያል ዝቅ ቁስል በሚያጋጥምበት ጊዜ አራቱን የማ መሮችን መጠቀም ይኖርብናል እነሱ ምንድናቸው የመጀመሪያው ማሳረፍ ነው አለማንቀሳቀስ ማሳረፍ ይኖርብናል እግራችን ወይም እጃችን በተለያየ አጋጣሚ ሊጎዳ ይችላል ይሄኔ ማሳረፍ ይኖርብናል በመንቀሳቀስበት ጊዜ የተለያየ አይነት ተጨማሪ ጉዳት ሊያደርስብን ስለሚችል ማሳረፍ ይኖርብናል ሁለተኛው አለማንቀሳቀስ ነው አሁን እንዳልነው በመንቀሳቀስበት ጊዜ ጉዳቱን ልንጨምር ስለምንችል አለማንቀሳቀስም ይኖርብናል ማለት ነው ሶስተኛው ማቀዝቀዝና ማሸት ነው በመንቀሳቀስበት ጊዜ ህመሙን እንቀንሳለን የብለድ ፍሎውን በደንብ እንጨምራለን አራተኛው ደግሞ ማንሳት ነው በመናነሳበት ጊዜ ሰውነታችን የራሱ ሪስፖንስ አለው ቁጣ ይኖረዋል ማበጥ ሊኖረው ስለሚችል ያንን እብጠት እንቀንሳለን ማለት ነው አሁን ስለ ክፍት ቁስል እናወራለን ክፍት ቁስል ስንል ደግሞ የሰውነታችን ቆዳ በተለያየ ምክንያቶች ሲከፈት ነው እነዚህም በመፋቅ ሊሆን ይችላል በመገሽለጥ በመወጋት ሊሆን ይችላል በተለያየ ምክንያቶች የሰውነታችን ቆዳ ክፍት በሚሆንበት ጊዜ ነው ይሄም ለኢንፌክሽንና ለተለያየ አይነት ነገሮች ስለሚያጋልጥ በጠንቀቅ ይኖርብናል ክፍት ቁስል በሚያጋጥምበት ጊዜ የመጀመሪያ ማድረግ ያለብን ነገር ምንድነው የደማ ከሆነ መድማቱን ማቆም ይኖርብናል ማለት ነው በአካባቢያችን በመናገኘው ንጹህ ጨርቅ ወይም ፋሻ ሊሆን ይችላል በተለያየ ንጹህ በሆነ ነገር መድማቱን ማቆም ይኖርብናል ይሄንንም ስናደርግ ራሳችንን ለአደጋ ተጋላጭ ባለነ መልኩ ነው ማድረግ ያለብን ምክንያቱም በደም ንክኪ የሚተላለፉ የተለያዩ በሽታዎች ስለሚኖር በአካባቢያችን የሚገኝ እንደ ጓንት ወይም ንጹህ ፌስታልን በመጠቀም ይሄን ነገር ማድረግ ይኖርብናል ያን ነገር ካረግን በኋላ መድማቱን ካቆመን በኋላ አካባቢው ላይ ያለ ቁስሉ አካባቢው ላይ ያለ ቆሻሻ ሊኖር ይችላል ምክንያቱም አፈር ላይ ሊሆን ይችላል ወይ አስፋልት ላይ የተለያዩ ነገሮች ሊኖሩ ስለሚችሉ እነሱ ማጽዳት ይኖርብናል ሶ በውሃ በደንብ ካጸዳነው በኋላ ቁስሉን መሸፈን ይኖርብናል ማለት ነው በአልኮል በውሃ እንትን ካረግነው በኋላ በአልኮልም መጥረግ ይኖርብናል ሶ የፈርስት ኤድ ኪት ካለን ፈርስት ኤድ ኪት ውስጥ የተለያዩ አልኮል አዮዲን ሳሙና ሊኖር ስለሚችል ቁስሉን በእነሱ በደንብ እናጸዳውና በፋሻ መጠቅለል ይኖርብናል ማለት ነው ሶ ሐኪም ጋር መቼ ነው መሄድ ያለብን ኦር ወደ ህክምና እርዳታ መቼ ነው ሲክ ማድረግ ያለብን የሚለውን ስናይ ቁስሉ ከ6.5 ሚሜ በላይ ወደ ውስጥ የገባ ከሆነ ይሄ የህክምና እርዳታ ክትትል ስለሚያስፈልገው ወደ አቅራቢያ ባለ ህክምና ጣቢያ መሄድ ይኖርብናል ማለት ነው ከ2 ሴንቲሜትር ክፍተት በላይም ከሆነ እንደዛው ወይም በጣም ለማጽዳት በምንሞክርበት ጊዜ በጣም የህመም ካለ እሱንም
ወደ ሆስፒታል በመሄድ የበለጠ የሐኪም ክትትል ሊያስፈልገን ይችላል ማለት ነው። በተጨማሪም ደግሞ ከ15 ደቂቃ በላይ እየደማ አሁን ደሙን ያቆም ነው ከ15 ደቂቃ በላይ እየደማ ከሆነ እሱንም ወደ ሆስፒታል በመሄድ የበለጠ ትሪትመንት ማግኘት ይኖርብናል ማለት ነው። ቁስልን ደግሞ ቀድም እንዳልነው መሸፈን ይኖርብናል። ሶ የመሸፈን ጥቅሞቹ አንደኛ ከተለያየ ኢንፌክሽን ይከላከልልናል ማለት ነው። መርማቱንም በዛ ላይ ያቆመልናል። በዛ ላይ ደግሞ በመሸፈንበት ወቅት የሂሊንግ እንትኑን የመዳን እንትኑን ያፋጣን ነው ማለት ነው። ስለዚህ ቁስል ክፍተተን መተው የለብንም፣ እንደየመጠኑ መሸፈን ይኖርብናል ማለት ነው። አሁን አብዛኛው ጊዜ በኮንስትራክሽን ሳይቶች አካባቢ ኦር በህፃናቶች በሚጫወቱበት ጊዜ አብሮ ከቁስል ጋር የሚነሳው ምንድነው ቲታነስ የሚባለው ወይም መንጋጋ ቆልፍ የሚባለው በሽታ ነው። ሶ እሱ በጣም ከባድ በሽታ ነው። እንደቀላል አርገን መተው የለብንም። ቆርቆሮ በሚቆርጠን ጊዜ ወይም ሚስማር በሚወጋን ጊዜ የዛገ ወይም ከአፈር ጋር በጣም ንክኪ ያለው ቁስል ከሆነ ቶሎ ብለን ወደ ሆስፒታል በመሄድ ክትባቱን ማግኘት ይኖርብናል። ይሄም የቲታነስ ወይም የመንጋጋ ቆልፍ በሽታን እንዲከላከልልን ነው። ምክንያቱም የመንጋጋ ቆልፍ በሽታ አስከፊ የሆኑ ምልክቶች አሉት። የሰውነታችን ጡንቻዎች መወጣጠር ወይም መገታተር ሁሉንም ይሄም በዚህ ምክንያት ያተነፋፈስ የመዋጥ የተለያዩ አይነት ችግሮችን ከፍተኛ ጉዳቶችን ሊያመጣ ስለሚችል ቶሎ ብለን ወደ ሕክምና ሄዶ ክትባቱን መውሰድ ይጠበቅብናል። መንጋጋ ቆልፍ ወይም ቲታነስ የምንለው በኮሌስትሮዲየም ቲታኒ አማካኝነት የሚመጣ ሲሆን ይህም ባክቴሪያ ለሰውነታችን በጣም አደገኛና መርዛማ የሆነ ነው። መንጋጋ ቆልፍ ይህም ባክቴሪያ በተለያዩ አካባቢዎች ልናገኝ እንችላለን። አሁን ለምሳሌ በዛገ ቆርቆሮ፣ በዛገ ብረቶች፣ አፈራማ በሆኑ አካባቢዎች፣ በከብቶች ዳሪ አካባቢ ጉዳት ቁስል በሚያጋጥበት ጊዜ ይህም ቁስሉ ጋር ዳይሬክት ንክኪ በሚኖርበት ጊዜ ይሄ መርዛማ ባክቴሪያ ወደ ሰውነታችን ገብቶ እስከ ሞት ሊያደርስ የሚችል ችግር ሊያመጣ ይችላል። የነዚህ ምልክቶች እንዴት ነው? የጡንቻ መወጣጠር ኦር መገታተር ሊሆን ይችላል። ለመዋጥ መቸገር ሊሆን ይችላል። ለመተንፈስ መቸገር ይሄን ያህል ችግር ሊያመጣ ይችላል። ሶ እንደዚህ አይነት ቁስሎች በሚያጋጥሙበት ጊዜ ቶሎ ብለን ወደ ሆስፒታል በመሄድ የክትባቱ መውሰድ ይኖርብናል። የመንጋጋ ቆልፍ በሽታ ክትባት ከልጅነት ጀምሮ የሚሰጥ ሲሆን ቢያንስ በየ10 አመቱ መውሰድ ይኖርብናል። በዛ ላይ ደግሞ በእርግዝና ወቅት እስከ 5 ዶዝ ድረስ አለው። ይሄንንም በመከተብ በእርግዝና አማካኝነት ሊከሰቱ የሚችሉ ይሄን በሽታ መከላከል እንችላለን ማለት ነው። እንደዚህ አይነት ክፍት ቁስል በሚያጋጥምበት ጊዜ በሚስማር ኦር በቆርቆሮ እንደዚህ አይነት አደጋ በሚያጋጥበት ጊዜ ቶሎ ወደ ሆስፒታል ሄዶ ክትባቱን መውሰድ አስፈላጊ ነው። ስለዚህም ይህንን በማድረግ ህይወታችንን ማዳን እንችላለን ማለት ነው። ስለተከታተላችሁን እናመሰግናለን።